ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ደመቀ መኮንን ከጉባኤው ጎን ለጎን ከኩባው ፕሬዚዳንት ሚጉዌል ቤርሙዴዝ እና ከሌሎች የአገሪቱ ባለስልጣን ጋር በሁለትዮሽ የአገሪቱ ጉዳዮች ላይ ተወያይተዋል። በተጨማሪም ከጃማይካ የውጭ ጉዳይ ሚኒስትር ካሚና ጆንሰን ስሚዝ እና ከተባበሩ መንግስታት የአካባቢ ጥበቃ ፕሮግራም ዳይሬክተር ጄኔራል ኢንገር አንደርሰን ጋርም ተወያይተዋል። የኢትዮጵያና ኩባ የሁለትዮሽ ትብብር ከመደበኛ የሁለትዮሽ ግንኙነት ባሻገር በደምና በመስዋዕትነት ጭምር ልዩ ታሪክ ግንኙነት ያለው መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ ገልጸዋል። በትምህርት ዘርፍና ሌሎች መስኮች ጠንካራ ትብብር ያላቸው መሆኑን ጠቅሰው የህዝብ ለህዝብ ግንኙነት ቁርጠኝነት ያለው መሆኑን ተናግረዋል። ከኩባው ፕሬዚዳንት ሚጉዌል ቤርሙዴዝ ጋር በተደረገው ውይይትም የሁለቱ አገራት የቆየ ጠንካራ ወዳጅነት የትብብር ግንኙነት ወደ ላቀ ደረጃ ለማሻገር ከስምምነት ላይ መደረሱን ገልጸዋል። የሁለትዮሽ ግንኙነቱ ይበልጥ ለማጠናከር በሚኒስትሮች ደረጃ የምክክር መድረክ ለማካሄድም መስማማታቸውን ነው የገለጹት። የኩባው ፕሬዚዳንትም በከፍተኛ ባለስልጣን ደረጃ የስራ ጉብኝት እንዲደረግም ግብዣ ማቅረባቸውን አንስተዋል። ይህንን ልዩ ትርጉም ያለው ግንኙነት ወደ በለጠ ደረጃ የማሸጋገርና የሚኒስቴሪያል የምክክል መድረክ ለአቋቁመን አጠናክረን ለመቀጠል ተስማምተናል። ፕሬዚዳንቱ ለኢትዮጵያ ባላቸው የተለየ ግንኙነት በከፍተኛ የመሪዎች ደረጃ ጉብኝት እንዲካሄድም እንደዚሁ ግብዣ አድርገዋል። ኢትዮጵያና ኩባ በተለያዩ መስኮች ይበልጥ በመተባበር የመስራትና የተመክሮ ልውውጥ ለማድረግም ፍላጎት እንዳላቸው በውይይቱ መነሳቱ ተገልጿል። በዓለም አቀፍ የዲፕሎማሲ መድረኮችም ያላቸውን ትብብር ለማጎልበት መስማማታቸውን ነው የተናገሩት። ኩባ በአሁኑ ሰዓት በባዮቴክኖሎጂ መስክ፣ በባዮሜዲካል ኢንዱስትሪ እና በልዩ ልዩ መስክ ብዙ ትምህርት ሊወሰድባት የምትገባ አገር ነች። ከኢትዮጵያም ብዙ ለመማር እንደዚሁ ከፍተኛ ፍላጎት እንዳላቸው ፕሬዝዳንቱ አውስተዋል። እነዚህም ጉዳዮች በማንሳት በመጪው ጊዜ የተጠናከረ ግንኙነታችንን ለማስቀጠልና አዳዲሱ ትውልድ የቀድሞውን በደም የተገነባ በዋጋ የተከፈለ ግንኙነት የሚመጥን የሁለትዮሽ ግንኙነት እንዲኖረን በዓለም አደባባይ ሁለቱ ሀገሮች የተለያየ ተጽዕኖ እያረፈባቸው የመጡ ናቸው። አሁንም በአንድም ሆነ በሌላ መልክ አለባቸው። እንደነበረው ሁሉ ያንን ተጋግዘውና አብረው ለመሻገር ለመደጋገፍ ከፍተኛ ፍላጎት እና አቋም ያራመዱበት ነው። እኛም ይህን በጽናት እንደምንቀጥል ተግባብተናል። በሌላ በኩል ኢትዮጵያ በቡድን 77 እና በቻይና ጉባኤ በሳይንስና ኢኖቬሽን ቴክኖሎጂ ልምዷን ማካፈሏንም ገልጿል። የጂኦፖለቲካ አሰላለፎችን በመቋቋምና አገራት ጥቅማቸውን እንዲያስከብሩ ከማድረግ አኳያ ወቅታዊነቱን የጠበቀ መሆኑን ጠቅሰው ኢትዮጵያ በጉባኤ በሁለትዮሽና ባለብዙ ወገን ትብብር መስኮች ስኬታማ ስራ ማከናወኗን ገልጿል። በሳይንስና ቴክኖሎጂ ኢኖቬሽን እየሰራቻቸው ያሉትን ስራ በፖሊሲ ስቴትመንት ላይ ለማካፈል ሞክራለች። በዚሁም ተመስርቶ ይሄ የቡድን 77 እና የቻይና ጉባኤ ችግር ፈቺ ለመጪው ዘመን ዓለምን የሚፈታተናትን በተለይ ታዳጊ ሀገሮችን እየፈተና ያሉ ችግሮችን ለመቋቋምና አብሮ ለማደግ በዓለም ላይ እየተለዋወጠ ያለን የጂኦፖለቲካል ሰልፍ ተቋቁሞ የሀገሮቹን ጥቅም እውን ለማድረግ በጣም ተገቢነት ያለውና ወቅታዊ ጉባኤ ነው። በዛ ደረጃ ስኬታማ ተሳትፎ አድርገናል። ኢትዮጵያና ኩባ ዲፕሎማሲያዊ ግንኙነታቸውን የጀመሩት እንደ አውሮፓውያን አቆጣጠር 1975 መሆኑን መረጃዎች ይጠቁማሉ።